አሻም ዜናዎቻችሁ ደርሰዋል። ስቲፋኖስ በፍቃዱና ዛሃራ መሐመድ የለቱን ዜናዎች ስናሳልፍ ከእናንተ ጋር ቆይታ እናደርጋለን። ከአገር ውስጥና ከባህር ማዶ ያገኘናቸውን አጫጭር ዜናዎች እናስቀድም። በትግራይ የሚገኙ ከሁለት ሚሊዮን በላይ ህጻናት አስቸኳይ እርዳታ ያስፈልጋቸዋል ተባለ። የተባበሩት መንግስታት ድርጅት 2.3 ሚሊዮን ህጻናት ከአንድ ወር በላይ ለሚሆን ጊዜ የሰብአዊ እርዳታዎችን ማግኘት አልቻሉም ብሏል። እርዳታውን በፍጥነት ማድረስ ካልተቻለም ህጻናቱ የከፋ ችግር ላይ ይወድቃሉ ሲል ድርጅቱ ስጋቱን ገልጿል። ለህጻናቱ እርዳታ ለማቅረብ ተዘጋጅቶ የነበረ ቢሆንም የመሰረተ ልማቶች መበላሸት እንቅፋት እንደሆኑበት የዩኒሴፍ ምክትል ዳይሬክተር ሄነሪታ ፎሬ ገልጸዋል። ድርጅቱ በአሁኑ ወቅት ከመንግስት ጋር በጋራ በመሆን ማስተካከያዎችን ለማድረግ እየሰራ መሆኑን አስታውቋል። በሀገሪቱ የተለያዩ ስፍራዎች የሰላም መደፍረስ ላይ ተሳትፈዋል የተባሉ ግለሰቦች ተያዙ። ሁነኛ መላ አልተገኘለትም በተባለውና በቀጠለው የቤኒሻንጉል ጉሙዝ ክልል መተከል ዞን ግድያና መፈናቀል ጋር ተያይዞ እጃቸው አለበት የተባሉ 300 ተጠርጣሪዎች ናቸው የተያዙት። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል እንደተናገሩት በደቡብ ክልል በኮንሶ በደራሼ እና በአሌ ወረዳዎች ከተነሱት ግጭቶች ጋር በተያያዘ 141 ተጠርጣሪዎች ተይዘዋል ተብሏል። አርቲስት ተስፋዬ ገሰሰ በሞት ተለዩ። በተለያዩ ፊልሞችና ድራማዎች ላይ በመተወንና መጻፍትን በመረስ የሚታወቁት ተባባሪ ፕሮፌሰሩ በ84 ዓመታቸው ነው ከዚህ ዓለም በሞት የተለዩት። ተባባሪ ፕሮፌሰሩ አጫጭር ልብ ወለዶቻቸውና ግጥሞቻቸው በሩሲያ ቋንቋ የተተረጎመላቸው በርካታ ተውኔቶችንም የደረሱ መሆናቸው ታውቋል። በአዲስ አበባ ዩኒቨርሲቲ ቲያትርና ጥበባት ኮሌጅም ለበርካታ ዓመታት አስተምረዋል። የቀብር ስነ ስርዓታቸውን ለማስፈጸም ኮሚቴ ተሰይሟል። ቀብራቸው በቅድስት ሥላሴ ቤተክርስቲያን ይፈጸማል ተብሏል። አሻም ለቤተሰቦቻቸውና ለአድናቂዎቻቸው መጽናናትን ትመኛለች። ሐምሌት ዘመናዊ ሰው ነው የሚባለው። እሱ ውስጥ ያለው ጭንቀት ጥበት በዚህም በ20ኛውም ሆነ በ21ኛው ምዕት ዓመት ወደፊትም በ22ኛው ምዕት ዓመት ላይም ሊኖር የሚችል ነው። ምክንያቱም ከውጥረት ጋር የተያያዘ ነው ህልውናችን ነው። ጊዜ የማይሽረው መነባን ርዕስ ነው እዛ ላይ ቱ ቢ ኦር ኖት ቱ ቢ ብሎ ያለው ዛትስ ዘ ኩዌስችን። ጥያቄው ይሄ ነው። Whether it is nobler to the mind to suffer the slings and arrows of outrageous fortune. Outrageous fortune. Mahon, weim alamahon. Ziulaino chigru. Yeddil yefatana alangas yuwana chaf. Sisfanat ar. ወስፈንጥሩ ባሳብ መስጠቱን ችሎታ ፍኖ ማደሩ ወይስ የመከራን ማዕበል ተጋፍጦ ጦሩን ከጦሩ ተጋጥሮ ወቅቶ ድል መምታት እስኪነቀል ከነስሩ የቱ ነው ለሰው ልጅ ክብሩ? በመጪው የፈረንጆቹ ዓመት የሰብአዊ ቀውስ ከሚያሰጋቸው ሀገራት ኢትዮጵያ አንዷ ነች ተባለ። የዓለም አቀፉ ቀይ መስቀል ማህበር ኮሮና ቫይረስ፣ የአየር ንብረት ለውጥና የሰላም እጦት ቀጣዮቹ የሰብአዊ ቀውስ መንስኤ ይሆናሉ ተብሏል። የሰብአዊ ቀውሱ ተጋርጦባቸዋል ከተባሉ 20 ሀገራት መካከል ኢትዮጵያን በአምስተኛ ደረጃ አስቀምጧታል። እነዚያ 20 ሀገራት ከዓለም ህዝብ 10 በመቶውን ብቻ ቢይዙም እርዳታ ከሚፈልጉ ጠቅላላ የዓለማችን ሰዎች 85 በመቶውን ይሸፍናሉ ተብሏል። በዚህም 235 ሚሊዮን ሰዎች እርዳታ ፈላጊ እንደሆኑና 80 ሚሊዮኖች ደግሞ ከመኖሪያ ቀያቸው የተፈናቀሉ መሆናቸው ተገልጿል። ኮሚቴው ባቀረበው ጥናት የመን፣ አፍጋኒስታን፣ ሶሪያና ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ከአንድ እስከ አምስተኛ ባለው ደረጃ ተቀምጠዋል። በእነዚህ ሀገራት የነበረው ችግር በቀጣይ የከፋ ይሆናልም ተብሏል። ሪፖርቱን ለሚመለከታቸው አካላትና መንግስታት እንደ ማንቂያ ደውል ሊጠቀሙበት ይገባል ተብሏል። የሀገራቱ መንግስታትም እርምጃ እንዲወስዱ ኮሚቴው አሳስቧል። የሰሜን እዝ ሎጂስቲክ ኃላፊ ሜጀር ጀነራል ከድር አራርሶ ፍርድ ቤት ቀረቡ። ግለሰቡ ህዋትና ኦነግ ሸኔ ከተባሉ ቡድኖች ጋር በመቀናጀት
ገመንግስቱንና ገመንግስታዊ ስርዓቱን በኃይሌ መናድ ሙከራ አድርገዋል የሀገር ክደት ወንጀል ፈጽመዋል በሚል ተጠርጥረው ፖሊስ የምርመራ ጊዜ ጠይቆባቸው ነበር። መንግስት በትግራይ ክልል የነበረ የጦር መሳሪያ ወደ መሐል ሀገር ለማምጣት በመከረበት ወቅት እንዳይወጣ ሰዎችን በማደራጀት እንቅፋት ስለመሆናቸው ማስረጃ አለኝ ብሏል ፖሊስ። ተከሳሹ በሶማሊያ ክልል ከቀድሞ የክልል ርዕሰ መስተዳድር አብዲ ኤሌ ጋር በመሆን በኦሮሚያ ተወላጆች ላይ ጭፍጨፋ አድርገዋል ሲልም ከሷል። የፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት የቀረቡት ተጠርጣሪው በበኩላቸው ከወንጀሉ መፈጸም አስቀድመው ለክምና ወጭ አገር እንደነበሩና የቀረበባቸውን ክስ እንደማይቀበሉ አስታውቀዋል። የዋስትና መብቴም ይከበርልኝ ሲሉ ፍርድ ቤቱን ጠይቀዋል። ፍርድ ቤቱ ተጠርጣሪው ያቀረቡትን የዋስትና መብት ውድቅ በማድረግ መርማሪ ፖሊስ የጠየቀውን 14 ቀን የጊዜ ቀጠሮ ቀንሶ 8 ቀን ሰጥቷል። መርማሪ ፖሊስ መረጃውን አጠናክሮ ታህሳስ 15 ቀን 2013 ዓመተ ምህረት ከችሎት እንዲቀርብ ማዘዙን ከፌደራል ፖሊስ ኮሚሽን ያገኘነው መረጃ ያመለክታል። የኢትዮጵያውያንን መብት ለማሻሻልና ለመከታተል የማገዝ ጉልበት አለው የተባለው ረቂቅ ሰነድ ተዘጋጀ። በቀጣዮቹ 5 ዓመታት የሚተገበረው 3ኛው ብሔራዊ የሰብአዊ መብት የድርጊት መርሃ ግብር የዜጎችን ሰብአዊና ዲሞክራሲያዊ መብት ያሻሽላል ተብሎ ተስፋ ተጥሎበታል። ረቂቁን ከጠቅላይ አቃቢ ሕግ፣ ከውጭ ጉዳይ ሚኒስቴር፣ ከሴቶችና ሕፃናት፣ ከፕላን ኮሚሽንና ከሰብአዊ መብት ኮሚሽን የተውጣጡ ባለሙያዎች አርቅቀውታል ተብሏል። በሰነዱ ላይ ከተለያዩ የህብረተሰብ ክፍሎችና ከከፍተኛ ትምህርት ተቋማት ምሁራን ጋር ምክክር ተደርጎበታል ነው የተባለው። የሚካተቱ ጉዳዮች ተካተውበት ሰነዱን በማጠናቀቅ ለሚመለከታቸው አካላት እንደሚላክ ጠቅላይ አቃቢ ሕግ አስታውቋል። በአዲስ አበባ ኃይሌ ጋርመንት አካባቢ የተገነባው የአትክልት ተራ ከሐሙስ ጀምሮ ሻጭና ገዥን ያገናኛል ተባለ። በጊዜያዊነት ግብይት ሲካሄድ የነበረበትን ጃን ሜዳ ሙሉ በሙሉ አገልግሎት መስጠት እንደሚያቆም የአዲስ አበባ ንግድ ቢሮ አስታውቋል። ወደ ስፍራው ለሚሄዱ ነጋዴዎች የሱቆች ዕጣ የማውጣትና ውል የመዋዋል ሥራ መሥራቱን የአዲስ አበባ ፕሬስ ሴክሬታሪ ቢሮ አስታውቋል። የአትክልት መገበያ ስፍራዎችን በተለያዩ አካባቢዎች ተደራሽ ለማድረግ የቦታ መረጣና ሌሎች የቅድመ ዝግጅት ስራዎች በመሰራት ላይ መሆናቸውም ተገልጿል። በኢትዮጵያ የተለያዩ ክልሎች የ8ኛ ክፍል ተማሪዎች ፈተና እየወሰዱ ነው። በሐረሪ፣ በሲዳማና በሶማሌ ክልሎች ያሉ የ8ኛ ክፍል ተማሪዎች ናቸው ፈተና እየወሰዱ ያሉት። ተማሪዎቹ እየተፈተኑ ያሉት የኮሮና ቫይረስ ወረርሽኝን ለመከላከል የተቀመጠውን ደንብና መመሪያ በተከተለ መንገድ ነው ተብሏል። እየተከታተላችሁ ያላችሁት ከአሻም ቴሌቪዥን የሚተላለፉትን ዜናዎቻችሁን ነው። አሁን ደግሞ ከውጭ ምንጮች ወዳገኘናቸው አጫጭር ዜናዎች እናልፋለን። በሳውዲ ባስገዳጅ የመመለሻ ማዕከል የሚገኙ ስደተኞች እየተንገላቱ ነው ተባለ። ስደተኞቹ በሳውዲ የመኖሪያና የመስሪያ ፈቃድ የላቸውም በሚል በሪያድ እስር ቤት ታጉረው ለስቃይ እየተዳረጉ ናቸው። ስቃይና እንግልቱ የበዛባቸውም ሞተዋል ተብሏል። በቅርቡ ከሳውዲ አረቢያ ከተመለሱ 7 ኢትዮጵያውያንና 2 ህንዳውያን አገኘውት ባለው መረጃ በአንድ ክፍል ውስጥ እስከ 350 ሰዎች እንደታሰሩ ዓለም አቀፉ የሰብአዊ መብቶች ተማጋጅ ሂማን ራይትስ ዎች ገልጿል። ትናንት ማክሰኞ ይፋ የሆነው የሂማን ራይትስ ዎች ሪፖርት በእስር ላይ የሚገኙ ስደተኞች በተፋፈገ ክፍል ውስጥ እንደታሰሩ አመልክቷል። እንደ አልጀዚራ ዘገባ ደግሞ በእስር ላይ ከሚገኙት መካከል አብዛኞቹ ኢትዮጵያውያን ናቸው። የአፍሪካ ምጣኔ ሀብት በፈረንጆቹ 2021 በ5% ያድጋል ተባለ። የአህጉሪቱ ምጣኔ ሀብት በኮሮና ወረርሽኝ ከደረሰበት የ4.1% ድቀት በማገገም ነው እድገቱን ያስመዘግባል የተባለው። በመንግስታቱ ድርጅት የአፍሪካ ኢኮኖሚ ኮሚሽን ትናንት ኢኖቬቲቭ ፋይናንስ ለአፍሪካ የግሉ ዘርፍ ልማት በሚል ርዕስ ሪፖርት ይፋ አድርጓል። እንደ ሪፖርቱ ከሆነ ለአፍሪካ ለኮሮና ቫይረስ ምርመራ፣ ቫይረሱን ለመከላከል የሚያስፈልጉ ቁሳቁሶችን ለመግዛት፣ ለሕክምና አገልግሎት የሚውል 44 ቢሊዮን ዶላር ያስፈልጋታል ብሏል። የኮሮና ወረርሽኝ የአፍሪካን ምጣኔ ሀብት ከዜሮ በታች 4.1% ዝቅ ሊያደርገው ይችላል ማለቱን ኒያራ ታይምስ ዘግቧል። ደቡብ ኮሪያ ለደቡብ ሱዳን የ200,000 የአሜሪካን ዶላር ድጋፍ አደረገች። ገንዘቡ በአገሪቱ የሚገኙ ችግረኛ ሴቶችና ሕፃናትን ለመደገፍ
የሚውል ነው ተብሏል። በፈረንጆቹ 2021 ላይ 2/3 የሚሆነው የደቡብ ሱዳን ህዝብ ሰብአዊ እርዳታን እንደሚሻ የተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ ትንበያ ያመለክታል። በደቡብ ሱዳን በርካታ ህፃናትና ቤተሰቦቻቸው በርስ በርስ ግጭት፣ በድርቅ፣ በታጠቁ ኃይሎች ግጭትና በተደጋጋሚ በሚከሰት ጎርፍ ምክንያት ዳፋው እንደሚያገኛቸው አመላክቷል። የዘገባው ምንጭ ሱዳን ትሪቡን ነው። የአማዞኑ ጄፍ ቤዞስ የቀድሞ ባለቤት ኑሮ ለከበዳቸው አሜሪካውያን 4 ቢሊዮን ዶላር ሰጥቻለሁ አሉ። ድጋፉ በኮሮና ወረርሽኝ ምክንያት ችግር ላይ ለወደቁ አሜሪካውያን ምግብና አስቸኳይ ጉዳዮቻቸው እንዲያውሉት ይደረግልኝ ብለዋል። ከአማዞኑ ባለቤት ከቦዜስ ጋር እህልዋችን አብቅቷል በሚል የተለያዩት ማኬዝ ስኮት የሀብታቸው ምንጭ ከቀድሞ ባለቤታቸው ፍቺ በኋላ በፍርድ ቤት የተካፈሉት ሀብት ነው። ይህንንም ተከትሎ በዓለም የባለጸጎች ዝርዝር ውስጥ 18ኛዋ ሀብታም ሆነው ተቀምጠዋል። ባለጸጋዋ በዚህ ዓመት ብቻ በድምሩ 6 ቢሊዮን ዶላር ድጋፍ አድርገዋል። ዘገባው የቢቢሲ ነው። ተመልካቾቻችን በዝርዝርና በትንታኔ ወደምንመለከታቸው ዜናዎች አልፈናል። የአባይ ወንዝ አጠቃቀም ኢፍትሃዊነት ነክሶበት ነበር ተባለ። የአባይ ተፋሰስ 70% በላይ የኢትዮጵያን ወንዞች የውሃ ድርሻ ይዛል። ይህም ማለት ከአባይ ውጭ ያሉት ሁሉም የኢትዮጵያ ወንዞች ተደማምረው 30% ያህሉን ድርሻ አላቸው እንደማለት ነው። ይህ የወንዞች ስብስብ ነው አባይ ሆኖ ከ80% በላይ የሚሆነውን የናይል የውሃ ወንዝ የሚሸፍነው። የወንዙን ብክነት ባበዛ መልኩ የመጠቀም እድሉን ያገኘችው ግን ግብጽ ነች። ግብጽ የ1929 እና የ1959 የቅኝ ግዛት ስምምነቶችን ከፊት አሰልፋ በአባይ ወንዝ ላይ የባለቤትነት መብቱ የኔ ብቻ ነው ስትል አንድ ክፍለ ዘመን አስቆጥራለች። ኢትዮጵያ የህዳሴ ግድብ ግንባታ በመጀመር ይህን ዘመናት የፈጀ የማናህሉኝነት መቀየር ችላለች። አባይ ለኔም ለሌሎችም የተፋሰሱ ሀገራት ሊጠቅም የሚችልበት ጉልበት አለው የምትለው ኢትዮጵያ ሀገራቱ በወንዙ አጠቃቀም ዙሪያ ወንበር ስበው ቢመክሩ እንደሚሻል በማሳሰቡ ወደ ውይይት ተገብቷል። ውይይቱ ግን ሲያዝ ሲለቀቅ መቋጫ ሳያገኝ የግድቡ ስራ ቀጥሎ በዚህ ዓመት መጨረሻ ኃይል ማመንጨት እንደሚጀምር የኢትዮጵያ መንግስት አሳውቋል። ጉዳዩን ትብለጽ ተስፋዬ ዝርዝር አድርጋ ትነግረናለች። አፍሪካ ረዘም ላሉ ዓመታት በድርቅ አለንጋ በመገረፍ ትታወቃለች። ከምዕራባውያን በተለይም ዓለም ጉዳይናት ከሚሉት ሀያላን እርዳታ የሚሰፈርላቸው በርካታ ህዝቦች የሚገኙባት ማህጉር ናት። የዚያኑን ያህል ደግሞ በምጣኔ ሀብት ውድገት ይበል የሚያሰኝና ከአህጉሩም በዘለለ በስትራቴጂካዊ ትስስር ከተቀረው ዓለም ጋር የሚያገናኙ ሀገራትም እንዳሉ ሳንደብቅ ነው። ይህንን መልክ ይዘን ወደ ምስራቅ አፍሪካ ስናመጣው ይበልጡኑ የቋጠሮ መፍቻው የተወሳሰቡ ዘርፈ ብዙ ምስሎችን እናገኛለን። ቀጠናው ድርቅ፣ ድህነት፣ ግጭትና የፖለቲካ ለመረጋጋት ስደትና የዜጎች መንገላታት ዛሬም ድረስ ያልተለየ ሆኖ ቀጥሏል። ምስራቅ አፍሪካ የሚያግባባ ሳይሆን የሚነጣጥል እርስ በርስ የመጋጨትና ጦር የመማዘዝ መጥፎ ታሪክ ያለው ነው። በተለይ አባይን የመሳሰሉ የተፈጥሮ ሀብቶች ደግሞ የብዙዎችን ቀልብ ከመሳብ አልፎ ችግር መፈጠሪያ መሳሪያ መሆኑን አልቀረም። ከአባይ ጋር በተያያዘ የቀጠናው ጠንካራ ምሰሶ ናት የሚባለላት ኢትዮጵያ የገጠማት ያለው የውስጥም ሆነ የውጭ መቃወስ ሁሉንም ሀገሮች ለተጨማሪ ችግር የሚያጋልጥ መሆኑም ነው። በቀጠናው ከእለት ጉርስ እስከ ኩራዝ ብርሃን ናፋቂ ሚሊዮኖች የሚገኙበት መሆኑን ሳንዘነጋ ነው። ኢትዮጵያ በዚህ ቀጠና የምትገኝ እንደመሆኗና ችግሩ ከሚበዛባቸው የቀጠናው ሀገራት መካከል በፊተኛው ረድፍ ላይ ተቀምጣለች። ኢትዮጵያ ትልቅ የተስፋ ምርኩዝ እንደሆነ የሚነገርላት የታላቁ ህዳሴ ግድብ ሊጠናቀቅ ከጫፍ ደርሷል። ባለፈው ክረምትም የመጀመሪያው ዙር የውሃ ሙሌት ተሞልቷል። የአባይ ተፋሰስ ከ400 ሚሊዮን በላይ ህዝብ ሲኖርበት የአስሩ ሀገራት ዜጎች የሚታወቁት ከድህነት ወለል በታች በመገኘት ነው። ለዚህም ነው የግድቡ መገንባት ለተፋሰሱ ሀገራት የተስፋ ብርሃን ነው የሚባለው። ለመሆኑ አባይ ለኢትዮጵያ እራት ወይስ መብራት?
ትብለት ለኢትዮጵያውያን የህዳሴ ግድብ ከመብራትም ከራትም በላይ ነው። የህዳሴ ግድብን ልማት ያባይ ግድብ ያባይን ውሃ መጠቀም ጉዳይ አጠቅላል በጠቅላላ እንደዛ አርጎ ማስቀመጥ ተቃሚ ይመስለኛል። ያባይን ሀብታችንን የተፈጠረው ሀብታችንን ፈጣሪ የሰጠን ሀብታችንን የመጠቀም ጉዳይ ለኢትዮጵያውያን ከራትም ከመብራትም በላይ የህልውና ጉዳይ ነው። ይሄ ምንም ድርድር ውስጥ መግባት መቻል የለበትም። 65 ሚሊዮን ህዝብ መብራት የለውም ብሎ ከማለት በላይ ውርደት የለም። አንገት የሚያስደፋ ነገር የለም። 65 ሚሊዮን ህዝብ ማለት እኔ ያለሁበት አገር ኬንያ ሲደመር ጅቡቲ ሲደመር ደቡብ ሱዳን ሲደመር ሶማሊያ እንደማለት ነው። የተፋሰሱ ሀገራት ዜጎች የኤሌክትሪክ ኃይል ተጠቃሚ መሆን ልዩነት የትየሌሌ ነው። ለአብነትም 90% የወንዙን ውሃ የምታበረክተው ኢትዮጵያ የዜጎች የነፍስ ወከፍ የኤሌክትሪክ ኃይል 100 ኪሎዋት ነው። ከሞኝ ደጅ ሞፈር ይቆረጣል እንዲሉ አንዲት ጠብታ የማታበረክተው የግብጽ ዜጎች የነፍስ ወከፍ ድርሻ ግን 1425 ኪሎዋት አካባቢ ይደርሳል። ታዲያ የግድቡ ግንባታ እሁን መሆን ለላይኞቹ የተፋሰሱ ሀገራት ያለው አስተዋጽኦ ምን ድረስ ይሆን? በኬንያ በግብጽና በተለያዩ ሀገራት በአምባሳደርነት ያገለገሉና የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ይህንን ይላሉ። ይሄ ግድብ የኢትዮጵያ ግድብ መሆኑን ያህል ለቀጠናው ማለት በተለይም ለታችኛዎቹ ተፋሰስ ሀገሮች ልዩ ጠቀሜታ አለው። እነዚህ ጠቀሜታዎች ኦብጀክቲቭ ናቸው። በጥናት የደረሰባቸውና በውል የሚታወቁ ትክክለኛ ናቸው። የግድብ እዚህ መኖር ጎርፉን ይቀንሳል። ጎርፍ ደለል ይዞ ይሄዳል። ደለሎቹ ይሄዱና እዛ ያሉትን የጎረቤት ሀገሮችን ግድቦች ይዘጋሉ፣ ደለል ይይዛል። ሁለተኛ በድርቅ ምክንያት አንዳንዴ ከላይ የሚሄደው የውሃ መጠን በተለይ ግድብ ባልነበረበት ሰዓት ሊቀንስ ይችላል። ሊተንች ትነታል፣ ኢቫፖሬሽን ውሃ በትነት ይሄዳል። እዚህ በግድብ ውስጥ ውሃ ከተያዘ የተመጠነ ውሃ ሚታመን ሊገመት የሚችል ውሃ ወደታች መሄድ ይችላል። በኢትዮጵያ በ1983 ዓመተ ምህረት የኤሌክትሪክ ተጠቃሚ የነበሩ ዜጎች 13% ገደማ የነበረ ሲሆን በግብጽ ግን ያኔ 90% ነበር። የላይኞቹ ተፋሰስ ሀገራት የህዝብ ቁጥርና የኃይል ፍላጎት እየጨመረና ኢትዮጵያን የመሰሉ 2/3 በላይ መሬታቸው ለወንዙ ጥገኛ የሆኑ ሀገራት ወንዙን ሳይጠቀሙ ከዚህ በላይ መጓዝ የማይታሰብ የሆነ ሲመጣ ሚዛናዊ ፍታዊ የውሃ ክፍፍል የማይታለፍ ጉዳይ ሆኗል። ለዚህም የአፍሪካ ቀንድ ሀገራት ተስፋቸውም ስጋታቸውም የጋራ ነውና ተጠቃሚነትን ለማረጋገጥ የድጋፍ ቦታ ሊሰጠው እንደሚገባ ይነገራል። ኢትዮጵያ ውስጥ ያለ በጎ ነገር ሁልጊዜ ለሌላው ትሩፋቱ ሌላው ይተፋል። ኢትዮጵያ ውስጥ ያለ የከፋ ነገር ገዳፋው ለሌላው ጎረቤቶቻችን ይተርፋል። የተሳሰሩ ህዝቦች ናቸው። በዚህ አይነት መስተጋብር ላይ የሚኖር የመሰረተ ልማት እድገት ደግሞ የበለጠ ችግራቸውን የሚፈታ ብልጽግናቸውን የሚያረጋግጥ ይህ በራሱ ሰላምና መረጋጋት ለማምጣት አስተዋጽኦ የሚያደርግ ነው። አጠቃላይ ስሉ በዛ ደረጃ መወሰድ አለበት። የህዳሴ ግድብ ትልቅ ትርጉም ያለው ፕሮጀክት ነው። የግድቡ እውን መሆን በተለይ ለጎረቤት ሀገራት ፋይዳው ብዙ ነው የሚሉት ምሁራኑ ጥቅሙ ከኢትዮጵያ አልፎ የቀጠናውን ሀገራት ተጠቃሚ እንደሚያደርግ በተደጋጋሚ እየተገለጸ ይገኛል። በተለይ የቀጠናው ሀገራት በተመጣጣኝ ዋጋ ኤሌክትሪክ እንዲያገኙ ማድረግ ይገኝበታል። የኤሌክትሪክ ተደራሽነትን በማሳደግ ድህነትን መቀነስና የምጣኔ ሀብት እድገትን በማምጣት እንዲሁም የኢንዱስትሪ ምርታማነትን ማሳደግ ላይ አስተዋጽኦ የላቀ ነው። በአጠቃላይ የናይል ወንዝ የተፋሰሱ ሀገሮች ለውህደት ለኢንቴግሬሽን ለኢኮኖሚክ ኢንቴግሬሽን መሰረት ይሆናል ብለን ነው የምናየው። ይህንን ኢትዮጵያ ከልቧ ነው የምትለው፣ ትክክል ለፕሮፓጋንዳ የሚባል አይደለም። በመሆኑም የህዳሴው ግድብ በኃይል አቅርቦት እጥረት ላለባቸው የቀጠናው ሀገራት የምጣኔ ሀብት እድገት እንዲያመጣ ድርሻው ከፍ ያለ እንደሆነ ይታመናል። የሀገራቱ ዜጎችን የእርስ በርስ ግንኙነት ከፍ ማድረጉን ሳንዘነጋ ቀጠናዊ ተሰሰርን በመፍጠርና ጠንካራ የሆነ የእርስ በርስ ግንኙነትን በማጠናከር በቀጠናው የሚስተዋለውን ግጭት ይቀንሳል የሚል ተስፋን አንግቧል።
በዚህ ላይ አምባሳደሮቹ በተለይ በሀገራቱ መካከለ ያለውን ትስስር ከፍ ያደርጋል ይላሉ። እንደ ዓለም ህዝብም እንደ ህዝብ እንደ ሰው ልጅም ትብብር ነው የሚለው ነገር ነው በእኛ በኩል ተያዘው። አይ ቲንክ ከዚህ አንፃር ይሄንን ሪያላይዝ ካደረጉትል በደንብ ከተገነዘቡት በተለይ ታችኞቹ ተፋሰሱ ሀገሮች ጋር ይሄ በደንብ ግንዛቤ ከተያዘ ወደፊት ያለው ጊዜ ብሩህ ነው። ያንዳንዱ ኢትዮጵያዊ ከለት ጉርሱና ልብሱ ቀንሶ የሚሰራው ፕሮጀክት ይሁን እንጂ ፋይዳው ትርጉሙ ለጎረቤቶቻችንም ትልቅ ነው። ኤሌክትሪኩ አዲስ አበባ ብቻ ሳይሆን ናይሮቢም ትርጉም እንዳለው መረዳት ያስፈልጋል። ክብሯን ተመልካቾቻችን እየተከታተላችሁን ስለሆነ እጅግ ደስ ይለናል። አሁን ደግሞ ወደ ሌላኛው ጉዳያችን እንለፍ። አልቀናጅ ያሉትን የኢትዮጵያን መሰረተ ልማቶች ግንባታ ለማቀናጀት አስገዳጅ መመሪያዎች እየተዘጋጁ ነው። ኢትዮጵያ አንዱ ሲገነባ ሌላው ያፈረሰ ለተቸገረችበት ጉዳይ መፍትሄ ቢያመጣ ተብሎ የፌደራል የተቀናጀ መሰረተ ልማት ማስተባበሪያ ኤጀንሲ ተቋቁሞላታል። ኤጀንሲው ከተቋቋመ 6 ዓመታት ሆነውታል። የመሰረተ ልማት የመቀናጀት ችግርን ግን ትርጉም ባለው መልኩ መፍታት አልሆነል ብሎታል። ዘንድሮም አንዱ ተቋም ሲገነባ ሌላውን የማፍረስ ልምዱ እንደቀጠለ ነው። ላለፉት 6 ዓመታት ሞክሬ ባይሳካልኝም ከዚህ በኋላ ግን ይህን ችግር ለመፍታት ቆርጬ ተነስቻለሁ ስለማለቷ አሻም ከተቀናጀ የመሰረተ ልማት ማስተባበሪያ ኤጀንሲ ሰምታለች። ዮሴፍ ከተማ ዝርዝሩን ተመልክቶታል። መሰረተ ልማቶች ለአንድ ሀገር እድገትና ለዜጎች ኑሮ መሻሻል የልብ ትርታ ያህል ወሳኝ ናቸው። ለዚህም መንገድ፣ ውሃ፣ መብራትና ስልክ አይነተኞቹ ናቸው። ኢትዮጵያችንም ተበድራም ተለቀታም በእነዚህ ዘርፎች ለውጥ ለማምጣት ስትታትር ኖራለች። ታዲያ ሌሎች ፈተናዎቻቸው እንዳሉ ሆነው እነዚህ ዘርፎች በራሳቸው አንዳቸው ሌላኛቸውን እየሰባራ ያደረጉ መኖራቸው ፀሐይ የሞቀው እውነታችን ነው። አንዱ የሰራውን አብላሽቶ ሌላው ይራሱን ያነጻል። ችግሩ የሱም አይሰነብትም። ለነዚህ መሰረተ ልማቶች ባለቤት የሆኑትን ተቋማት ከተጻራሪነት ወደ ተባባሪነት ለማምጣት የፌደራል የተቀናጀ መሰረተ ልማቶች ማስተባበሪያ ኤጀንሲ የአሰራር ደረጃ መመሪያዎችን አዘጋጅቶ ዛሬ ለውይይት አቅርቧል። ለዚህ መድረክ ያበቃናቸው 2 ስታንዳርዶች አሉ። አንደኛው ዩቲሊቲ ኮሪደር ስታንዳርድ ይባላል። ሁለተኛው ሮድ ከት ኤንድ ሪፐር ስታንዳርድ ነው። እንግዲህ የስታንዳርዶቹ ይዘት የመጀመሪያው ዩቲሊቲ ኮሪደር ስታንዳርድ የሚባለው መንገዶቹን ተከትለው የሚቀበሩ የአገልግሎት ተቋማት ኢንፍራስትራክቸሮች አሉ። ለምሳሌ የውሃ ቧንቧ ይቀበራል በወኮዮች ላይ፣ የቴሌ ኦፕቲክ ፋይበር ይቀበራል፣ የመብራት ኬብል ይቀበራል። ይሄ ከመሬት በታች። ከመሬት በላይም የሚተከሉ የተለያዩ ኢንፍራስትራክቸሮች አሉ እና እነኚህ ኢንፍራስትራክቸሮች በምን ያክል ጥልቀት፣ በምን ያክል ስፋት ይቀበሩ፣ በምን ያክል ከፍታ ይቀበሩ ሚሉትን የሚመልስ ነው የዩቲሊቲ ኮሪደር ስታንዳርድ የሚባለው። የመንገድ ቆረጣና ጥገና ስታንዳርድ ደግሞ እንደምታውቁት ሁላችሁ እኛ ሀገር መንገድ በከፍተኛ ወጪ ይሰራል። ይሄ መንገድ ሲሰራ የወጣውን ወጪ ግምት ውስጥ ያላስገባ የቆረጣ ሂደት ነው እኛ ሀገር ያለው። መንገድ እንዴት ነው የሚቆረጠው? መቼ ነው የሚቆረጠው? ከተቆረጠ በኋላ ተመልሶ መቼ ነው እንዴት ነው የሚሞላው? የሚሞሉ ማቴሪያሎች ምንድን ነው መምሰል ያለባቸው? ሲቆረጥ የወጡ ማቴሪያሎች እንዴት ነው የሚወገዱ? ይህንን ምላሽ የሚሰጥ የአሰራር ሰነድ እናዘጋጀ ነው። ከፍተኛ የሀገር ሀብት ብክነትና የተገልጋዩ ህብረተሰብ እንግልት መገለጫው የሆነው የመሰረተ ልማቶች አሰራራችን ችግር ለመሆኑ ምንድን ነው ስንል የኤጀንሲውን ኃላፊዎች ጠይቀናል። የመሰረተ ልማት ተደራሽነት ችግር አለ። ሰስተናቢሊቲ አይደሉ መሰረተ ልማቶች ወይም ደግሞ ዘላቂ የመሰረተ ልማት ግንባታ የለም። እንዲሁም ደግሞ መሰረተ ልማት ሲገነባ አንዱ በሌላው ላይ ጉዳት ያደርሳል። የአገልግሎት መቀሱ ጋር ተያይዞ የአገልግሎት መቋረጥ አለ። እንዲሁም ደግሞ የአካባቢ ክለት አለ። የፈለገው አገልግሎት ሰጪ ተቋም የፈለገው ቦታ ላይ ይቀብራል፣ ሌላኛው ሲቆፍር ይቆርጠዋል። ይሄ በሀገር ላይ ትልቅ ብክነት እያስከተለ ስለሆነ ይህም ብክነት ደግሞ በአሰራር መመለስ አለብን፣ በህግ መመለስ አለብን። ኤጀንሲው ከተቋቋመ ቢያንስ ከ5 ዓመታት በላይ እድሜን ያስቆጠረ ነው። ግን ችግሮቹ አሁን ድረስ የቀጠሉ ናቸውና በዚህ መልኩ ሀገሪቱ የነገ ተስፋዋስ ምንድን ነው ለሚለው ጥያቄያችንም ኤጀንሲው የተቋቋመው በአዋጅ 2006 ላይ ነው። ነገር ግን ኤጀንሲው ወደ ስራ የገባው 2009 ላይ ነው። ትኩረት ያልተሰጠው መሆኑን የሚያሳየው አንዱ ይሄ ነው። በአዋጅ ተቋቁሞ ለ3 ዓመት ያክል ኤጀንሲው ወደ ስራ ሳይገባ የሰው ኃይል ሳይመደብለት ግባት ሳይመደብለት እንዲሁ ቆይቷል። 2009 ህዳር ላይ ወደ ስራ ከገባ በኋላ
የተቋቋመበትን አዋጅ በመያዝ ወደ ተግባር ገብተናል። እስካሁን የተሰሩ መሰረተ ልማቶች መረጃ በትክክል ያልተቀመጠ መሆኑ፣ በተለይ ከመሬት በታች የተቀበሩ መሰረተ ልማቶች እንደ ማዕድን መሬቱ ሲቆፈር መገኘታቸው ሌላ ፈተና መሆኑን ባለድርሻዎቹ ይናገራሉ። እኛ ጋር ከዳታ ከመረጃ አያያዝ ጋር ችግር አለ። ተቋማቶቹን በተደጋጋሚ ጠይቀናል። የኛም ተቋም የተሰጠው ኃላፊነት በዋናነት ይሄ ነው። ነገር ግን አስፈጻሚ ተቋማቶቹን በተለይ የዩቲሊቲ ተቋማት ቴሌ የኤሌክትሪክ አገልግሎት የኤሌክትሪክ ኃይል ውሃ አንደርግራውንድ ዳታ የላቸው። የተቀበሩ ከስር ያሉት የሚያሳይ ሀሴት የላቸው። በዚህ ምክንያት ሀገሪቷ ምን ያህል ሀሴት እንዳላት እንኳን አይታወቅም። በነዚህ ሰነዶች ዝግጅት እንደ አቡዳቢ ያሉ ከተሞች ተሞክሮን ለማካተት እንደተሞከረም ጨምረው ነግረውናል። አሁን የወጡት የአሰራር ደረጃ መመሪያዎች ያስገዳጅነትና ተጠያቂነት አሰራርን የሚያሰፍን በመሆኑ ለውጥ ያመጣሉ ያሉን ደግሞ ኢንጂነር አይሻ መሐመድ ናቸው። የሚወጣው በሚኒስትሮች ምክር ቤት ነው የሚወጣው። የሚጸድቀው በሚኒስትሮች ምክር ቤት ስለሚሆንና በስታንዳርድ ኤጀንሲ አስገዳጅ ተደርጎ ስለሚወጣ አስገዳጅ ነው መሆን ያለበት። በየትኛውም ሀገር እንዲህ አይነት ስታንዳርድ አስገዳጅ ሆኖ ነው። ከሀገሪቱ አንጡር ሀብትና ከብድር ምንጮች የሚገኝ ከፍተኛ በጀት የሚፈስባቸውን የመሰረተ ልማት ግንባታ ፕሮጀክቶችን ውጤታማ ማድረግ በተለይ እንደ ኢትዮጵያ ላለች ድሃ ሀገር የህልውና ጉዳይ ነው። በመሆኑም የአሁኑ ጅምር የዘርፉን ቁልፍ ችግር ለመፍታት ከዘገየም ቢሆን ጥሩ ጅምር መሆኑ በመድረኩ ተወስቷል። ወደ ቀጣዩ ጉዳያችን እንለፍ። ወጣቶች በፖለቲካው የመሪነት ቦታዎች ላይ በሚፈለገው ልክ እየተሳተፉን አይደለም አሉ። በኢትዮጵያ ወጣቶች እንደ ብዙዎቹ ሀገራት ወጣቶች ለውጥ ፈላጊ ስለመሆናቸው ይነገራል። ለውጥ ሊመጣ ባለባቸው የታሪክ አጋጣሚዎች ሁሉ ወጣቶች ከፊት ተሰልፈዋል። ለለውጡ የሚያበረክቱትን አስተዋጽኦ በሚመጥልኩ ግን የአመራርነት ቦታ ሲይዙ ግን አይስተዋልም። አሻም ያነጋገረቻቸው ወጣቶችም ኢትዮጵያ ያስተናገደቻቸው ስርዓቶች ወጣቱን ገፊዎች ናቸው ሲሉ ነግረዋታል። ሙሉ ጌታ በላይ አዘጋጅቶታል። ሐሚዳውል ያቀርባዋል። ኢትዮጵያ ከመቶ ሚሊዮን በላይ ደርሷል ከተባለው የህዝብ ቁጥር ሳፊዮን እጅ የሚወስዱት ወጣቶች ስለመሆናቸው ይነገራል። ከአጠቃላይ ህዝቡ 70% ግድማ ወጣቶች ናቸው። ወጣቶች ትኩስ ጉልበትን የታቀፉና አምራች ኃይል ስለመሆናቸው በተደጋጋሚ ሲነገር እንሰማለን። በሀገሪቱ ያለው የስራ ማጣት ለእነዚህ ወጣቶች ትልቁ ፈተና ነው። በቀጣዮቹ 10 ዓመታት ከ10 ሚሊዮን በላይ ለሚሆኑ ወጣቶች አመርቂና አስተማማኝ የስራ እድሎችን እንዲያገኙ ለማድረግ አቅጃለሁ ማለቱ ይታወሳል። ስራ ለመኖሩ ታዲያ ወጣቱ በቀላሉ ለአመጽ እንዲነሳና የጥፋት ተልእኮ ተሰላፊ እንዲያደረገው ይነገራል። ከዛ ባለፈ በፖለቲካው ምህዳር ወጣቱ ንቁ ተሳትፎና እንቅስቃሴ ሲያደርግ አይታይም። ለምን ይሆን ስትል አሻም ወጣቶችን ጠይቃለች። ተሳታፊ የማያደርጉባቸው የተለያዩ ምክንያቶች አሉ። የመገፋፋት፣ የላኛው የታችኛውን የመግፋት፣ ወጣቱ በዛ ምክንያት ብዙ ጊዜ ፖለቲካ ላይ ተሳታፊ አይደለም። ወጣቱ ፖለቲካው ላይ ተሳታፊ ብዙ የለም። እንደምናያቸው አዛውንቶች፣ ትልቅ ሰዎች ናቸው ተሳታፊ እየሆኑ ያሉት ማለት ነው። ወጣቱ ምናልባት ከላይ ያለው ታች ወርዶ ወጣቱን አለማወያየት ይመስለኛል። የቀደመው ስርዓት አለ፣ የቀደመው ላይ ያው የመፍራት ሁኔታዎች አሉ። ብዙ ነፃነት አልነበረም። የመፍራት ነገር ነው ያለው። ሀሳብን ቢኖረው ያለውን ነገር በውስጡ ነው የሚይዘው። ወጣት አእምሮ አዱኛ የብልጽግና ፓርቲ ወጣቶች ልግ ጽህፈት ቤት ኃላፊ ነው። ወጣቱን አስተሳሰብና ፍላጎት ሊመጠን የሚችል የፖለቲካ አደረጃጀት አለመኖሩ ከፖለቲካው ተሳትፎ ራቅ እንዲል እንዳደረገው ገልጿል። በተጨማሪ ወጣቱ በፖለቲካው ላይ ተሳታፊነቱ ዝቅተኛ መሆኑን ይስማማል። ወጣቱን ያላሳተፈ፣ ወጣቱን በባለቤትነት ያላቀፈ የትኛውም እንቅስቃሴ ፌል ነው ሊያደርግ የሚችለው ማለት ነው። ወጣቱ ደግሞ በፖለቲካ ኢኮኖሚ ውስጥ ገብቶ ኢንሮል ማድረግ ያልቻለበት ዋነኛ ምክንያት ብዬ ማስበው እኔ በግሌ የወጣቱን የስነ ልቦና ልዕልና የተረዳ የፖለቲካ ፕላትፎርምና የመጫወቻ ሜዳ መዘርጋት ባለመቻሉ። የፖለቲካው ምህዳር ወጣቱን ወደፊት ማምጣት የሚያስችል እንዳልነበረም ወጣቶቹ ያነሳሉ። ይህ እንዲቀረፍና ወጣቱ በፖለቲካው መስክ በንቃት እንዲሳተፍ ከተፈለገ ምን መደረግ እንዳለበት የሚለውን የመፍትሄ ምክር ሀሳባቸውንም ያነሳሉ። ወጣቱን ሰብስቦ ማወያየት አንድ መፍትሄ ያመጣል ብዬ አስባለሁ። ታች ሁሉ ወጣቱ ከተወያየና ሰላማዊ ነገር ካለ ወጣቱ የማይሳተፍበት ምንም ምክንያት የለም ብዬ አላስብም። እውነተኛ ዲሞክራሲያዊ ፍትሐዊ የሆነ ምርጫ ማካሄድ አለብን እና ወጣቱ ደግሞ በዚህ ላይ ሙሉ አቅሙን ከመንግስት ጎን በመቆም ለዚህ ፍትሐዊና ታማኝ የሆነ ምርጫ እንድናካሄድ የበኩሉን ርብር ማድረግ አለበት። ከዚህ በፊት የነበሩትን ነገር ትተን ያለንን ኢንቮልቭ ማድረግ ያለብንን ነገር ለሀገራችን ማበርከት አለብን። እስፔሻሊ ወጣቱ አሁን
ያለውን ነገር ትቶ ይሄ ብሔርተኝነት ወጣ ያለውን ነገር ትቶ መሳተፍ በመርጫ ካርድ የፈለገው መምረጥ ይችላል። ሀገራዊ አንድነታችን ላይ የመሸርሸር ወይም ሌላ የመጥራጠር ዝንባሌዎችን እንዳይፈጥር እጅግ ጥንቃቄ የተሞላበትና በባለቤትነት ስሜት ወጣቱ መንቀሳቀስ አለበት። እኛም በተቋም ደረጃ ይሄን አቅደን ወደ እንቅስቃሴ ድህረ ምርጫ እንቅስቃሴ ውስጥ ገብተናል። ወጣቱ ሰከንድ ብሎ ማሰብና የማንንም ፖለቲካ መጠቀም ሳይሆን በመክናታዬ የሚያምን እንዲሆን ወጣቶቹ መልእክት አስተላልፈዋል። በትንታኔ ወደምንመለከተው የዓለም ዜና እናልፋለን። ሶማሊያና ኬንያ የግንኙነታቸው መሻከር ከፍተኛ ደረጃ ላይ ደርሷል። ጎረቤታሞቹ ሶማሊያና ኬንያ ከመልካም ድራዊ ግንኙነታቸው ባሻገር የሚጋሯቸው በርካታ ጉዳዮች አሉ። ኬንያ የተቸገሩ የሶማሊያን ዜጎች በማስጠለል ባለውለታዋ ነች። መነሻቸውን በሶማሊያ የሚያደርጉት አልሸባብን የመሰሉ አሸባሪዎችን መታገልም የጋራ ጉዳያቸው ነው። በብዙ ሲተባበሩ የነበሩት ጎረቤታሞቹ በመካከላቸው የገባው ነፋስ በርትቶ ዲፕሎማሲያዊ ግንኙነታቸውን በሶማሊያ በኩል አቋርጠዋል። ሶማሊያ ለዚህ የሰጠችው ምክንያት ኬንያ በውስጥ ጉዳይ ገብታ እየፈተፈተች ነው ማለቷ ነው። ነገሩን ያባባሰችው ኬንያ ራስ ገዝ ነኝ ከምትለዋ ፑንትላንድ ጋር መንግስታዊ ግንኙነት መጀመሯ ጉዳዩን አባብሶታል። የኬንያ መንግስት በበኩሉ በሶማሊያ በኩል የሚነሳው ቅሬታ ከእውነት የራቀ ነው ብሏል። በውስጥ ፖለቲካዊ ጉዳዮች ድርሻ አላልኩም ሲልም ተደምጧል። ሁኔታው በቀጠናውና በአፍሪካ ላይ ስለሚኖረው አንድምታ ማህሌት ኪዳነ ወልድ ገባ ብላ ተመልክተዋለች። ከጎረቤት ሀገር ጥሩ አልተሰማም። ዛሬ ይሻል ነገ ተብሎ ተስፋ የተጣለበት የጎረቤቶቻችን ሶማሊያና ኬንያ ግንኙነት ለጊዜው በመቆራረጥ ተደምድሟል። ሁለቱ ሀገራት በባህር በር ይገባኛል ጉዳይ ሲነታረኩ ከርመዋል። ያሁኑ ግን ባስ ያለ ይመስላል። ከሳምንታት በፊት ሶማሊያ ኬንያን በውስጥ ጉዳይ እየገባች አስቸግራኛለች፣ እባክሽን ጎረቤቴ አርፈሽ ተቀመጫለቻት። የሶማሊያ ክስ በዋናነት ያተኮረው በደቡባዊ ሶማሊያ ጁባላንድ አስተዳደር ላይ ነው። እንደ ሶማሊያ ከሆነ ኬንያ የጁባላንድ አስተዳደር ኃላፊዎች እየደረሰ ባለው የሶማሊያ ሀገራዊ ምርጫ ለመሳተፍ የገቡትን ስምምነት እንዲተዉ ግፊት እያደረገች ነው። ነገሩን የሰሙት የኬንያ የውጭ ጉዳይ ሚኒስቴር ግን ምን ሆነሻል ጎረቤቴ? ሀገሬ በየትኛውም መንግስት ጉዳይ ጣልቃ አትገባም። እንደውም የሶማሊያ ማዕከላዊ መንግስትና የፌዴራል አስተዳደሮች የገቡትን ስምምነት ትደግፋለች አሉ። እንደውም ሚኒስተሩ ምክራቸውን ለገሱ። የሶማሊያ ማዕከላዊ መንግስት፣ የሶማሊያ ፌዴራል አስተዳደሮችና የፖለቲካ መሪዎች ለምርጫው ሰላማዊነት ወንበር ስበው ይምከሩም አሉ። መልሱ ግን ለሶማሊያ አልተዋጠላትም። ከቀናት በኋላ አዲስ መመሪያ አወጣች። መመሪያው ከኬንያ የሚመጡ ተጓዦችን የሚመለከት ነው። እናም መደበኛ ፓስፖርት የሚጠቀሙ መንገደኞች የጉዞ ፍቃድ ሊኖራቸው ይገባልም ተባለ። ዲፕሎማቲክ ፓስፖርት ያላቸውም ቢሆኑ ከሶማሊያ የውጭ ጉዳዮች ማረጋገጫ ካልያዙ ሀገሬን አይረግጡም ማለች። ጁባላንድ ቁልፍ የሶማሊያ ወደብ የሚገኝበት ግዛት ነው። ሶማሊያ የቀድሞ የአልሻባብ መሪ የነበሩት የግዛቷ ፕሬዝዳንት አህመድ ማዶቤን ኬንያ ትደግፋለች ብላም ታምናለች። አሁን ነገሩ ብሷል። ቅድሚያ ሶማሊያ ለወቅቱ የኢጋድ ሊቀመንበር አብደላ ሐምዶክ በኬንያ ላይ የተቃውሞ ደብዳቤን አስገባች። ቀጥላ ሶማሊያ ኬንያ አርፋ መቀመጥ አልቻለችም፣ ስለሆነም እህልዋችን በዚያ አብቅቷል፣ ከኬንያ ጋር ያለኝን ዲፕሎማቲክ ግንኙነትም አቋርጫለሁ አለች። በነገሩ ላይ መግለጫ የሰጡት የሶማሊያ ማስታወቂያ ሚኒስተር ኦስማን አቡካር ዱቤ ይህንን አሉ። ከኬንያ መንግስት ጋር ያለንን ግንኙነት ለማቋረጥ ወስነናል። በኬንያ ያላችሁ ዲፕሎማቶችም ወደ ቤታችሁ ተመለሱ። በሶማሊያ ያላችሁ የኬንያ ዲፕሎማቶችም ብትሆኑ በሰባት ቀናት ውስጥ ሀገራችንን ለቃችሁ ውጡ። ሚኒስትሩ ቀጠሉ፣ ኬንያን እናከብራለን። ኬንያ ግን አይኗን ከሶማሊያ መሬትና ውሃ ማንሳት አልቻለችም። በሀገሬ ተቃዋሚ ካለ የመሪው መቀመጫ ናይሮቢ ነው። በሶማሊያ የሚደረሱት ስምምነቶችም ቢሆኑ ለመጣሳቸው የጎረቤቴ እጅ አለበት አሉ። ወትሮም ምቀኛ ከሩቅ አይመጣም ያለችው ሶማሊያ በሀገሬ የሚደርሱ ጥቃቶች መነሻቸው ሁሉ ኬንያ ነው ብላ ጣቷን ቀሰረች። ፕሬዚዳንት አብዱላ ፎርማጆ የስልጣን ክፍፍል የሚለው ስርዓት ራስ ምታታቸው ነው ተብለው ይታማሉ። እናም ተንታኞች የሶማሊያ ማዕከላዊ መንግስት ፕሬዚዳንት አህመድ ማዶቤን ከስልጣን በማውረድና ታማኝ ባለስልጣናትን በማስቀመጥ ኃይሉን ሊያሰፋ ይፈልጋል ይላሉ። ለዚህም ነው የኬንያ ነገር ያስከፋው። ሶማሊያ ለምን አሁን ይህንን ወሰነች ለሚለው በግልጽ ያለችው ነገር የለም። ነገሩ ገብቶናል ያሉ ግን አንደኛው ምክንያት ሙሳቢ ሀብዲ ናቸው ባይ ናቸው። እነሱ እንደሚሉት የኬንያው ፕሬዝዳንት ኡሁሩ ኬንያታ የሶማሌላንድ መሪ ሙሳቢ ሀብዲን መቀበላቸው
የሶማሊያ ባለስልጣናትን አላስደሰተም። ኬንያ የጎረቤቷን ሰላም ለማስከበር ሰላም አስከባሪ ኃይልን ያሰማራች ሀገር ነች። በዛ ላይ የጋራ ጠላትም አላቸው። አሸባሪ ነው የሚሉት የአልሻባብ ቡድን። በግጭቶች ላይ የሚሰራው ኢንተርናሽናል ክራይሲስ ግሩፕ ተንታኝ ለአልጀዚራ እንዳሉት ከሆነው በላይ የሚሆነው ያሳስባል። አንድ ትልቅ ያልተመለሰ ጥያቄ አለ ይላሉ። ይህም የኬንያ የጸጥታ ተሳትፎ በሶማሊያ ላይ ምን ይሆናል የሚለው ነው። እንደ መሐሙድ ከሆነ የኬንያ ወታደሮችን ለማስወገድ የሚደረግ ማንኛውም ለውጥ ወይም ግፊት እጅግ በጣም አስከፊ የደህንነት ውጤቶችን ያስከትላል። ይህ እየሆነ ያለው ሶማሊያ ሽር ጉድ ያለችለት ላለችው ሀገራዊ ምርጫ ተጨማሪ ሰላም አስከባሪ ኃይል ያስፈልጋታል እየተባለ ባለበት ወቅት ነው። ሀገረ ሶማሊያ የፊታችን የካቲታን ሀገራዊ ምርጫን ታካሂዳለች። ሁኔታዎች በመጪው የፈረንጆቹ አዲስ ዓመት ኬንያ ከ10 ዓመታት አገልግሎት በኋላ ከሶማሊያ ለቃ መውጣቷ የማይቀር መሆኑን ያመለክታሉ። ይህ የኬንያ የሰላም አስከባሪ ኃይል በአልሻባብ ላይ በርካታ ድሎችን የተቀናጀ ነው። ኬንያም ብትሆን ከቡድኑ በርካታ ጥቃቶችን አስተናግዳለች። የፖርትስማውዝ ዩኒቨርሲቲው የደህንነት ስጋት መምህሩ መሐመድ ኢብራሂም ሽሪ አጠናውት ባሉት ጥናት መሰረት ከሚደረጉ ጸረ ሽብር እንቅስቃሴዎች ይልቅ ለአልሻባብ ትልቁ እንቅፋት በሶማሊያ ህዝብ ውስጥ ያለው ቁጣ ነው ባይ ናቸው። የኖርዌይ ዩኒቨርሲቲ የዓለም አቀፍ ግንኙነቶች ኃላፊው ስቲክ ጆርል ሃንሰን በበኩላቸው ኬንያ ወታደሮቿን ከሶማሊያ የምታስወጣ ከሆነ ከጥቅሙ ጉዳቱ ይብሳል ባይ ናቸው። ይህ ከሆነ ኬንያ ኢትዮጵያ በአካባቢው ያላት ተጽዕኖ እያደቀ እንዲመጣ ትፈቅድላታለች ይላሉ። በተጨማሪም አልሻባብ በኬንያ የሚያደርገውን ሽብር የማስቆሙ ነገር ከመንገድ ይቀራልም ባይ ናቸው። በአካባቢው የነበረው የኢትዮጵያና ኬንያ ጥምረት አልሻባብን አሽመድምዶታል። በዚህም ቡድኑ አካባቢዎችን እንዳይቆጣጠርም ሆኗል። ኢትዮጵያ ከፕሬዝዳንት ፎርማጆ ጋር ያላት ጥምረት ጠንካራ መሆን ለኬንያ አጋሮችም ሆነ ለሶማሊያ ተቃዋሚዎች መጥፎ ዜና ነው ይላሉ ተንታኙ። እናም ኬንያ አካባቢውን ለቃ ለመውጣት የምትወስን ከሆነ ውጤቱ ቀላል አይሆንም። የሆነ ሆኖ የጎረቤታሞች ነገር ያንተ ቤት ሲንኳኳ ይሰማል የኔ ቤት ነውና ፍቅር የራቀው የሀገራቱ ግንኙነት ለቀጠናው መልካም ዜና አይደለም። ለመረጃነት በዋናነት የአፍሪካ ኒውስ የዘ ኮንቨርሴሽንና የሮይተርስን በይነ መረብ መዛግብት አገላብጠናል። በመጨረሻም ኮሮናን ወደ ተመለከተው ጉዳያችን እናልፋለን። ተጓዦች የኮቪድ-19 ክትባት ስለመውሰዳቸው የሚገልጽ ማስረጃ አምጡ መባላቸው እያነጋገረ ነው። የኮቪድ-19 ክትባትን ለማግኘት አቅሙ ያላቸው ሀገራት ክትባቱን መስጠት መጀመራቸው ይታወቃል። ክትባቱ እንዲደርሳቸው ከሚፈልጉት ወገኖች ብዛት አንጻር ገና በጅምር ላይ ያለና ወረፋ የበዛበት ነው። ገና ከጅምሩ ታዲያ በርካታ አየር መንገዶች መንገደኞቻቸው የኮቪድ-19 ክትባት ስለመውሰዳቸው የሚገልጽ የምስክር ወረቀት በአስገዳጅ መስፈርትነት እየጠየቁ ናቸው ተብሏል። ካሳያ ዳምጤ ዝርዝር አላት። ዓለም በክፍለ ዘመኑ ታላቅ ወረርሽኝ እየታመሰች ትገኛለች። ከዚህ ወረርሽኝ ለማገገምና እፎይ ለማለት የተለያዩ የመከላከያና የክትባት ምርምሮችን ፍለጋ እርምጃዎችንም ስትወስድ ቆይታለች። በተለይም ለኮሮና ቫይረስ ፍቱን ክትባት ለማግኘት ለወራት ሌት ተቀን ምርምር ሲያደርጉ የከረሙ ሳይንቲስቶች በመጨረሻም ዓለምን እፎይ የሚያሰኙ ክትባቶችን እያመረቱ ነው። በተለይም የፋይዘርና የሞዴርና ክትባቶች 90% ወረርሽኙን ለመከላከል ፍቱን ስለመሆናቸው እየተነገረ ይገኛል። እንግሊዝም በፋይዘርና በባዮኤንቴክ ኩባንያዎች በጋራ የተሰራውን የኮሮና ቫይረስ ክትባት ለህዝቦቿ መስጠት የጀመረች ቀዳሚዋ ሀገር ሆናለች። ሩሲያ፣ ቻይና፣ ካናዳ፣ ብራዚል፣ ጀርመንና ኢንዶኔዥያ የእንግሊዝን ፈለግ በመከተል ክትባቱን ለዜጎች ለመስጠት ዳዴ እያሉ ናቸው። በወረርሽኙ ምጣኔ ሀብቷ የተሽመደመደባት ዩናይትድ ስቴትስ እንደ ቅጠል እየረገፈ ያለውን ህዝቧን ለመታደግ ክትባቱን መስጠት ጀምራለች። ሀገራት እንዳላቸው አቅም እንዲሁም በግብረሰናይ ተቋማት አማካኝ ነት ሳይረፍድባቸው የእንግሊዝና የአሜሪካን ፈለግ ይከተላሉ ተብሎ ይታመናል። ይህም ዓለም ከአንድ ዓመት በኋላ ቀስ በቀስም ቢሆን ወደ ቀደመው መደበኛው እንቅስቃሴ ለመመለስ ትልቁ እርምጃዋ ነው እየተባለ ነው። የዘመን ቀመራቸውን በጎርጎሮሳውያኑ ስሌት የሚቆጥሩ ሀገራት አዲስ ዓመታቸውን ለመቀበል 2 ሳምንታት ይቀሯቸዋል። በመጪው አዲስ ዓመትም ሚሊዮኖች ክትባቱን ያገኛሉ ተብሎ ይጠበቃል። ይሁንና የክትባቱ ጉዳይ ዛሬም ሌላ የውዝግብ መነሻ ይዞ ብቅ ብሏል። ይህውም የዓለም
የጉዞና የኢሚግሬሽን ጉዳይ ነው። ላያሌ ወራት ድንበራቸውን ዘግተው የከረሙ ሀገራት ሙሉ ለሙሉና በከፊል ድንበሮቻቸውንና አየር መንገዶቻቸውን ለተጓዦች ከፍተው መደበኛ ግንኙነት ጀምረዋል። ይህን ለማድረግ ደግሞ በ72 ሰዓታት ውስጥ የተረጋገጠ ነጻ የሚል የኮሮና ቫይረስ የምርመራ ውጤትን ማቅረብ ያስፈልጋል። ይህንም ኢትዮጵያን ጨምሮ በአብዛኞቹ ሀገራት ዘንድ ገቢራዊ በመሆን ላይ ነው። ከምርመራ ውጤቱ በተጨማሪም አየር መንገዶች በራሳቸው ተጨማሪ ምርመራ እንደሚያደርጉ ተገልጿል። ከኮሮና ነጻ መሆናቸውን የሚያሳይ ሰርተፍኬትና አየር መንገዶች ከሚያደርጉት የራሳቸው ምርመራ በተጨማሪም ሌሎች አስገዳጅ ህጎች ተግባራዊ እየተደረጉ ነው። በዋናነትም የአፍና አፍንጫ ጭንብልን ማጥለቅ እንዲሁም የመሀል ወንበሮች ክፍት እንዲሆኑ ማድረግ አስገዳጅ አድርገው እየሰሩ ይገኛሉ። ይህ ግን በዚህ የሚቀጥል አይደለም። ምናልባትም አየር መንገዶቹ በወራት ጊዜ ውስጥ ፖሊሲዎቻቸውን ሊከልሱ ይችላሉ እየተባለ ነው። እየተሰጡ ያሉ ክትባቶች የጉዞን ከባቢ ሊቀይሩት እንደሚችሉ በብዙ ዘንድ እምነት አሳድሯል። ክትባቱ በስፋት መሰጠት ሲጀምርም ሀገራትና አየር መንገዶች ጎብኚዎችና መንገደኞችን የክትባት የምስክር ወረቀትን ማሳየት አስገዳጅ ህግ ሊያደርጉ የሚችሉበት እድል ሰፊ ስለመሆኑ ተንታኞች እየተናገሩ ነው። በኮሮና ቫይረስ ምክንያት $2 ቢሊዮን ኪሳራ አስተናግጃሉ ያለው የአውስትራሊያው አየር መንገድ ኳንታስ መንገደኞች የኮሮና ቫይረስ ክትባት የምስክር ወረቀትን ይዘው መቅረብ እንዳለባቸው ተናግሯል። የአየር መንገዱ ስራ አስፈጻሚ አለን ጆይስ ከሚቀጥለው አዲስ ዓመት ጀምሮ ሁሉም የኳንታስ ዓለም አቀፍ መንገደኞች ክትባት የወሰዱበትን ማስረጃ ማቅረብ የግድ ይላቸዋል ብለዋል። እንደ ዘርፉ ተንታኞች የክትባት የምስክር ወረቀት ማቅረብ አዲሱ የጉዞ ሰነድ አካል እንደሚሆን እየተናገሩ ናቸው። በሌላ አባባል ለምዕራብ አፍሪካ መንገደኞች የኢቦላን ክትባት መውሰዳቸውን የሚያረጋግጥ እንዲሁም ለወባ በሽታ የሎው ካርድ የተባለውን የክትባት የምስክር ወረቀት ማቅረብ የግዴታ ውዴታ ሆኖ መዝለቁ በኮሮናም ላይ ገቢራ ይሆናል። አንዳንድ ኩባንያዎችም አዲስ መላ ይዘው ብቅ ብለዋል። የመንገደኞችን የወረርሽኝ አዝማሚያ የሚያመላክት ቴክኖሎጂንና ሁኔታውን ያዋዛ ዲጂታል የጤና ፓስፖርት ለመተግበር በስራ ተጠምደዋል። ዘ ኮንቨርሴሽን የተሰኘው ድረገጽ እንዳስነበበው የኮሮና ክትባት ቫይረሱ ሲገባ ያለምን እንቅስቃሴ እንዳገደው ሁሉ የጉዞ መልክንም መቀየሩ አይቀሬ ነው ብሏል። በመሆኑም ዓለም አቀፉ የአየር ትራንስፖርት ማህበር ምርመራና ክትባትን መከታተል የሚያስችል ዲጂታል የጤና ይለፍ ለማዘጋጀት እየሰራ ስለመሆኑ አመላክቷል። ይሁንና የኮሮና ክትባት በዓለም አቀፍ ደረጃ አንድ አለመሆንም እክል ሊፈጥር እንደሚችል እየተጠቆመ ነው። የክትባቶቹ ደረጃ እንደየሀገራቱ ደረጃ አወጣጥ መለያየት ዓለም አቀፍ ጉዞና ቪዛ አሰጣጥ ላይ ልዩነት ሊያመጣ እንደሚችል ለኤቢሲ የዜና አውታር የሚጽፉት አለን ዊደን ተናግረዋል። የሆነ ሆኖ ህይወት በኮሮና ጊዜም በክትባቱ ጊዜም ትቀጥላለችና ዓለም አቀፍ ደረጃዎች መውጣት ሁነኛ እርምጃ ነው እየተባለ ነው። ፋይናንሻል ታይምስ የአውሮፓ አየር መንገዶችን ጠቅሶ በወረርሽኙ ክፉኛ የተጎዳው የትራንስፖርት ዘርፍ አንሰራርቶ ህይወት እንዲዘራ ለክትባቶቹ አንድ አይነት ደረጃ ማውጣት አስፈላጊ ነው ብሏል። ይህ ካልሆነ ግን ዘርፉ ችግር ላይ ሊወድቅ እንደሚችል ያለውን ስጋት በሀተታ ገልጿል። ተመልካቾቻችን፣ የዕለቱ የአሻም ዜናዎች እዚህ ላይ አብቅተዋል። ዛራ መሐመድ፣ እኔም ስቲፋኖስ በፈቃዱ አብረናችሁ ቆየን። አብራችሁን ስለቆያችሁ እያመሰገንን ሌሎች የአሻም መሰናዶችን እንድትከታተሉ እንጋብዛለን። አሻም ለኢትዮጵያችን!